አካም ጀርቱ እንደምን አላችሁ? በዛሬው አፋን ኦሮሞ የትምህርት ክፍላችን የሰውነት ክፍሎችን እንመለከታለን። የሰውነት ክፍሎች በአፋን ኦሮሞ ቃሞታ ይባላሉ። በመቀጠል በዚህ ምስል ላይ የምንመለከታቸውን እያንዳንዳቸውን የሰውነት ክፍሎች እንጠራለን። ሪፌንሳ ጸጉር፣ ፉለ ፊት፣ ሞርማ አንገት፣ ኢጃ አይን፣ ፉኛን አፍንጫ፣ ጉራ ጆሮ፣ ሂዲ ከንፈር፣ ኢልካን ጥርስ፣ አረብ ምላስ፣ ኛረ ቅንድብ፣ ገቴቲ ትከሻ፣ ጭኪሌ ክርን፣ ኢሬ ክንድ፣ ሀርክ እጅ፣ ቆብ ጣት፣ ለጴ ደረት፣ ጅልባ ጉልበት፣ ኮሮኞ ቁርጭምጭሚት፣ ቁበሚላ የእግር ጣት፣ ሚላ እግር። እስካሁን ያየናቸውን የአካል ክፍሎች ሁሉንም ደግሞ በአንድ ላይ እናያለን። ሪፌንሳ ጸጉር፣ ኢጃ አይን፣ ፉለ ፊት፣ ሞርማ አንገት፣ ኢሬ ክንድ፣ ሀርካ እጅ፣ ቆባ ጣት፣ ገራ ሆድ፣ ሚላ እግር፣ ቆባ ሚላ የእግር ጣት፣ ፉኛን አፍንጫ፣ ጉር ጆሮ፣ አፋን አፍ፣ ኢልካን ጥርስ፣ ገቴቲ ትከሻ፣ ጭቂሌ ክርን፣ ለጴ ደረት፣ ታፋ ጭን፣ ጅልባ ጉልበት፣ ሚላ እግር። በአፋን ኦሮሞ የአካል ክፍሎች እስካሁን ያየናቸውን ይመስሉ ነበረ። ማንኛውም ጥያቄ ወይንም አስተያየት ካሉት ከጉ ኮሌክቲቭ አት ጂሜል ዶት ኮም በሚለው የሜል አድራሻችን ወይንም በሶሻል ሚዲያ አካውንታችን ከጉ ኦፊሻል ብለው በቴሌግራም፣ በኢንስታግራም፣ በፌስቡክ፣ በትዊተር፣ በሊንክዲን፣ በቲክቶክ ሊያገኙን ይችላሉ። እናመሰግናለን። ገለቶማ